ለምሳሌ እንደ መነገኞች ሊቆምበሮች አሁንም ሚኒፎች ብዙ ታርዶ ተሰቅለው እንደ ፍየል መላሳቸው ብልታቸው ተበልቶ ስንቱ ተጠልጥሎ ነው የተገኘ። እዚህ ላይ አንድ ቀን ኦሮሞ ይሄን መንግስት ይሄን ሆነ ብሎ እርምጃ ወስዶ አያውቅም። አንድ ቀን ይመታም ብሎ አያውቅም። ምንድን ነው ፍላጎታቸው? እነዚህ አካላት አሁን ይሄን እየፈጸሙ ያሉ አካላት ምንድን ነው ፍላጎታቸው? እኛንም እናስተዳድረው ህብረተሰቡ አምኖ አላ መይታረድ ያለ አንዲ ካለ ሰላም ጤና ይስጥልን። የተከበራችሁ እና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን በሆሮ ጉድሮ ወለጋ ዞን ሻምቦም በጃርደጋ ጃርቴ ወረዳም ለገመጫና ሌሎች ቀበሌዎች አካባቢ የከብት ዝርፊያ በስፋት እየተከናወነ እንደሆነ መረጃዎች ደርሰውናል። እዛ አካባቢ በቀንም በሌሊትም ዝርፊያ እየፈጸሙ ያሉም የኦነግ ሸኔ አባላትና ሌሎች የተደራጁ ሌቦች ዝርፊያ በመፈጸም የአካባቢው ማህበረሰብ እያራቆቱና እያደህዩ መሆናቸውን ነው መረጃዎች የደረሱን። በዛሬው ዕለትም ያው ከብቶችን ዘርፈው ሲሄዱ ከመሄዳቸው በተጨማሪም በአንድ ግለሰብ ላይ ግድያ መፈጸማቸውን ተገልጿል። ይህም በተመለከተ የአካባቢው ነዋሪ አንድ በቀጥታ የአካባቢው ነዋሪ የሆኑን አንድ ግለሰብ በቀጥታ አግኝተናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዞሮ አብሬያችሁ ቆያለሁ። ሰላም ጤና ይስጥልኝ፣ እንደምን አሉ? ሰላም ነው፣ እንዴት ነው? እስኪ የት አካባቢ ነው ምንድነው የተፈጠረው ለአድማጭ ተመልካቾቻችን ገለጻ ያድርጉ። በቃ አሁን ለመጥቀስ እንደሞከርከው በጃርደጋ ጃርቴ ወረዳ ዞን በቃ ይሄው ከሐምሌ አንድ ቀን ጀምሮ እስካሁን እስከ ነሐሴ ማላለቂያ ድረስ ይሄው የተፈጸመ ያለው ምን መሰለህ፣ ወደ 30 ስንት የቀንድ ከብቶች እየተወረሱ ነው ያሉት በኦነግ ሸኔ አካይነት ማለት ነው። እና ህብረተሰቡም በቃ የሚያደርገውና የሚጥለው አንድ ነገር ቅጣ አምባሩ ጠፍቶታል። ወደ መንግስት አንለው መንግስት አላንል መንግስት የላንል በቃ ተቸጋግረን ያለ ነው። ወረዳም አንድ ነገር ሊያስዘን አልቻለም። በቃ እነሱኑ ነው እየረዳ ያለ እና ይሄንን አቤት የመንግስት ያለ የአማራ ብዙሀን መገናኛው ይህንን ቢያመላከትልን ወደሚመለከተው ግለሰብ በጣም ደስ የሚል ነገር ነው። በዛሬው ዕለት ነሐሴ 27 ቀን 2012 ዓመተ ምህረት አቶ ኢሳደም የተባሉ የሚሊሻ አባል በለገመጫ ቀበሌ ላይ እንደተገደሉ ነው መረጃው የደረሰና እስኪ ስለሱ የሚያውቁትን መረጃ ይንገሩን። ምን እያደረጉ ነው የተገደሉት? በማን ነው? በምን ሰዓት ነው የተገደሉት? ያው እኛ መንግስት አለ ብለን በመንግስት አካል ጋር አብረን ጧት ቀን ሌት ጨለማ ዝናብ ታንል አብረን እርሻ ትተን እነሱ ጋር እየዋልን ታጣቂ ጋርና መንግስት ፖሊስ ጋርና ልዩ ኃይል ጋር እየሄድን ነበር። በልዩ ሚኒሾችን በቃ እንገላለን ሲሉ ሲዝቱ ጋር የከብት ወደ አራት በሬ ዛሬ ተዘርፎ አድሮ ነበር። እሱን ፍለጋ እንዳለ በቃ ተነጥሮ ጫካ እንደገባ በዛ በኦነግ ሸኔ ራሱ በክላሽ በአንድ ጥይት ራሱን ነው የመቱ ታስረው። እንደገና በተለይም ገንዘው ሆነች ቤተክርስቲያን ላይ ለገሚጣ ላይ ይዘው ከብቱ መግረፊያና ማረጃ ላይ ይዘው ነው ጥለውት የተገኘ። ሌሊት ነው እንደዛ የተፈጸመው? ቀን ላይ ነው የተባለው? ቀን በቀኑ በተቀኑ 8 ሰዓት ዛሬ። አዎ። የማን ከብቶች ናቸው የጠፍቶ የነበሩት? የረሳቸው ናቸው? አዎ፣ የአሊ ሁሴን ይባላሉ። እንዲህ አራት በሬ የእሱ ያሉቴን ናቸው አራት በሮች የተሰረቁት። እሱን ፍለጋ ነው የዋል። ወረዳ ይከታተለን፣ ምንም የመንግስት አካል እየተከታተለን አይደለም። ይሄ እየገደፈ ያለ ሸኔን ነው በቃ በሙሉ። ከአሁን ቀደም ወደ 30 የሚሆን ከብቶች ተዘርፈዋል ብለውኛል። ህጻናትም ታግተው እንደነበረ ለገመጫ አካባቢ አንድ የስድስት አመት ህጻን 90 ሺ ነው በፉሩ የገባ ልጁም። ያንኑም መንግስት እያወቀ ነው፣ የወረዳ አስተዳደር እያወቀ ይህንን ምንም እንትን ሊልልን አልቻለም። እያገዛችሁ አይደለም የወረዳው መስተዳደር አካላት? ጭራሽ ምንም። ጥቃቱ እየተፈጸመ ያለው ማንነትን መሰረት አድርጎ ነው ወይስ በሁሉም የአማራና የኦሮሞዎች ነው? ይኸውልህ ጥቃቱ እርግጠኛ እየተፈጸመ ያለው አሁን በኦሮሞ ላይ የመንግስት ካቢኔ በሆኑ ላይ ማለት ነው። እነሱንም እየገደሉ እያረዱ ነው። ግን አሁን ባስ ብለው አሁን እኛን ከብቶቻችን ሲያጡ የእኛ ነው ሰዎች እያረዱ እና እየወሰዱ አሁን ፉርዬ የወሰዱ ከፍያቱ ሰው እየወሰዱ ፉርዬ እየተቀበሉ ነው። እያገቱ እየወሰዱ? አዎ። የአማራ ተወላጆችን ነው እያገቱ የሚወስዱ? አዎ። ከዛ በተጨማሪ ደግሞ የመንግስት አመራሮችን እና ባለስልጣናትንም የሚገድሉበት ሂደት አለ ማለት ነው? እያሰሩ? አዎ እየገደሉ ነው። ግን እስካሁን አንድ ቀን ገባሳ ተደርጎና መንግስት ሰምቶት አያውቅም። አንድ ቀን ይገደላሉ፣ ይታረዳሉ። እስካሁን ይሄ ነው ተብሎ ተወርቶ የማይታወቅም። መልስ የሚሰጥ አካል የለም።
አንድ መልስን ቀርቶ ጥያቄውንም ይሄንን እንዲሁን አለቀም ይል የለም ከጥይታር ያለ ማታ ስለዚህ ዝምታን ነው የሚመርጠው ዝምታን ነው የሚመርጠው ማለት ነው የመንግስት አካልም ቢሆን ከዚህ በቃ እየደወለ አፍን ምላስክን ያዛት ነገ አርዲያለሁ መጣላለሁ ነው የሚለው በቃ አኛ ጎፍታኮ ምናምን ይያለ ነው የሚያኖረው የታከባቢ ለምሳሌ የተመታ ባለ ስልጣን አለ ወይ ማማራር አዎ አዎ በጀረጋ ወረዳ ላይ እንትና በጀረጋ ጃርቴ ወረዳ ላይ ማለት ነው አሁን ምሳሌ እንደ እንመነገኞች ሊቆምብሮች አሁንም ሚኒሾች ብዙ ታርዶ ተሰቅለው እንደፍየል መላሳቸው ብልታቸው ተበልቶ ስንቱ ተጠልጥሎ ነው የተገኘ እዚ ላይ አንድ ቀን ኦሮሞ ይሄን መንግስት ይሄን ሆነ ብሎ እርምጃ ወስዶ ያቀማ አንድ ቀን ይመታም ብሎ ያቀማ የላስ ህፃናትን ያገቱ ይወስዳሉ ባል ነገርም አለና በዚህ ጉዳይ የተፈጸመ ነገር አለ ህፃናቶችን ያግታሉ በዛ በኋላ በመንገንዘብ ነው የሚተራደሩ እንደ ከብት ማለት ነው ገንዘብ ከፍላችሁ ተመለሳለ ይመለስላችኋል አዎ አዎ ሁለት ልጆች ተመልሰዋል በገንዘብ 100 ሺህ አንዱ 90 ሺህ አንዱ 100 ሺህ ተከፍሎ አዎ ተከፍሎ የት አካባቢ ነው አሁን የሚከፈለው ደግሞ መጀመሪያ ለአባገዲያ ነው አባገዲያ ነው ወስዶ ለነሱ የሚሰጠው በአባገዳ በኩል የሚደርሰው? አዎ ለአባገዳ ይሰጣል ከዛ በኋላ ለነሱ ይደርሳል። እነዚህ የሚታገቱት ግን የማንነትን መሰረት አድርገው የአማራ ልጆች ነው የሚያግቱ? አዎ መስቀኛ እያለ በአማርኛ የሚጠራው እና ምንም ማድረግ አልቻለም። የት አካባቢ ነው አሁን ይሄ እገታ በተለይ የተፈጸመ ያለው? በጃርጋ ጃርቴ ሻምቡ ዞን ቀበሌው ቺካመቶ ጭቃመቶና ለገሚጫ በብዛት በዛ አካባቢ ያሉ ማለት ነው እነዚህ አጋቾች ወይም ደግሞ ሸኔዎቹ የሚባሉት ይገርማል እኮ አሁን የሆነ ሰፈራ ነበር ወዴ ዲያንዲ የሚባል ማለት ነው እንት ወዴ 400 አባወራ ለቆ አዝመራው ለቆ ወጦ በቃ አሁን ተቀጥሎ ነው ያለ እንዴ ያለ ወጦ እዛ ለስራ ይሄዴ ወዴ ስንት ሰው ነው ታርዶ ወዴ 5-7 ሰው ለስራ ሄደው ታርዶ ተገኘ? አዎ። በመቼ ነው የሆነው? እሱ ሐምሌ 5 ቀን? አዎ። የት አካባቢ ነው? በጀርጋ ጃርቴ ወረዳ አስተዳደር ውስጥ ነው ያው ቆሮ ጉድሩ ወለጋ ማለት ነው። እህ። ያንዲ ይባላል ሰፈራ ቦታ ማለት ነው። እሺ። ወዴ 3 ሰላሌ ወዴ 7 አማራ ታርዶ ተገኘ? ታርዶ በቃ ታርዶ እንደ ፍየል ተጥሎ ተገኘ። ምን አደረገ ተብሎ ነው? በቃ ነፍጠኛ ነው የሚሉት ነፍጠኛ ታይ ሀገር ይውጣ ነው የሚሉት ሌላ ምንም የሚባለው ነገር የለም። በሰፈራ ጣቢያው አካባቢ ነው ይሄን ያደረጉት? ሰፈራ አሁን በጠቅላላ አዝመራቸው ለቀው ዝንጀሮና ሰማያ እየበላው ነው። ምንድነው ፍላጎታቸው እነዚህ አካላት? አሁን ይሄን እየፈጸሙ ያሉ አካላት ምንድነው ፍላጎታቸው? እኛንም እናስተዳድረው አካባቢውን እኛንም ማስተዳደር ያለብን እንጂ አሁን ሌላ መንግስት ሊያስተዳድረን አይችልም እኛንም እንተዳደረው ነው የሚሉ የመንግስት አካል በዝምታ ነው አሁን ይሄን እያየው ያለ ማለት ነው። ያው ዝምታ መርጧል ሌላ ምንም መከላከያ ልዩ ኃይል አብሮ ይሮጣል ከኛ ጋር በቃ ምንም እነሱ ወደ ጫካ ሲገቡ ከዛው ታቢሮ ውስጥ እናንተ ወደ ከተማ ግቡ ጦር ኃይል ወደ መንደ እንትን ወጪ ጫካ ገብቷል ይባላሉ። መረጃም ይሰጣቸዋል እዛው? አዎ እዛ ውስጥ አለ ቢሮ ውስጥ። የት አካባቢ ነው አሁን በአብዛኛው የሚገኙት የሚባሉ እነዚህ ኦነግ ሸኔ አባላት የሚባሉ? እነሱ በጠቅላላ ለገምጫና አካዩ ያንዲ ጫካ ነው ውስጡ? አዎ ጫካ አይደለም ሰፈሩ አንድ ላይ ህብረተሰቡ ቆም ቋቸው ነው ያለ። ስለዚህ ህብረተሰቡ ማስተግቷቸዋል ማለት ነው? አዎ ይደግፋቸዋል ማለት ነው። ህብረተሰቡ አምኖ አላ መይታረድ ያላ እንዴ ካለ ከብቶችንም እየዘረፉ እየወሰዱ እያረዱ ነው የሚበሉ ማለት ነው? እያረዱ ነው የሚበሉ። አቋምቶቹም ብታይ ያሳዝናል። ስንት ላሞች ስንት በሮች በቃ መሬት ጦም አድሯል። እና እንደዚህ ያለ በደል እየደረሰ ነው። ዛሬ የተገደሉት አቶ ኢሳ አደም ነው የሚባሉት ሚሊሻ ናቸው አይደል? ሚሊሻ ስለሆነ ላሚቱን ወስደው አረዱበት። አሁንም አንተን እናርድ ያለን እያሉ ነበር። አሁን ዛሬ አታለው ይዞ አረዱት በቃ በደሉት። ምንድን ነው በጥይት ነው የመቱት? የደረሳችሁ መረጃ ምንድን ነው? በቃኝ በኩል በቀኝ በኩል ወደ በጆሮ ማለት ነው። በጥይት ነው የመጡት? በጥይት ነው የመጡት? አዎ።
አሁን አስከሬን ተነስቷል? አስከሬኑ አልተነሳም። ያው በጦር ኃይል ተከቦ ያው ቁጭ ብሏል። ዝናብ የሆነ ዝናብ እየዘነበ ስለሆነ እሱን እንትን እያልን እየጠበቅን ነው። ህዝቡ ምን አለ? እስኪ ያለው አጠቃላይ ስሜቱ እንዴት ነው? ህዝቡ ያው ጦር ኃይሉ ጋር ያው አማራው ነው የወጣ እንጂ አንድ ጎረቤት ኦሮሞ አንድ የወጣ አይደለም። አሁን ለምንድን ነው የማይወጣው አብሮ? አቤት ለምንድን ነው አብሮ የማይወጣው? እና ጥቃቱ ሲፈጽም አብሮ ተወጣማ ነገር ደግሞ እነሱ እንደዛ አረጋቸው ይባላሉ። የእነሱ መጣፈንታቸው ያው መታት ይሆናል ማለት ነው። ቤተሰብ አላቸው? አቶ ኢሳ ወልደ ወጣት ናቸው ወይስ ልጅ? አረ የአምስት ልጆች አባት፣ የአምስት ልጆች አባትና ያው የቤተሰብ የሚመራ ነው። የት ነው ቀበሌው የሚኖሩበት? ለገመጫ የተገደሉበት ቦታ ነው አይደል? የእሱ ቦታ እንትና ነው፣ በረከት በረከት ነው የምትባል ቀበሌዋ። በረከት ነው የእሱ መኖሪያ ቦታዋ። ግን በሬዎቹን ፍለጋ የሄዱት ለገመጫ ነው? አዎ፣ ከብት ፍለጋ ማለት ለገመጫ ነው። እዛ ጥይት አስረው ማለት ነው። አስረው? አዎ፣ በጥይት ነው የመቱት። ቅንጭላቱ ፈርሷል። እንዲያለ እጁን አስረው እንደዛ አድርገው ነው የገደሉት። ግንዝ አድርገው ተላሁን ብታይ በሰሬን ገንዘው ምናምን ብለው ማለት ነው። ያው ራሱን አፈሰውታል። በጥይት ነው የተመታው። በአንድ በኩል ብቻ ነው የተመታው። በቃ ያሳዝናል። ወንድ ልጅ ሁኖት የማያውቀው ነው የሆነው። ገርማል ተገድቶ ተገድቶ ፊቱ እንዲ ያለ ድንጋ ለድንጋ ተምታቶ ተምታቶ ጥርሱ ተሰብሯል። እራሳቸው ገንዘውት ነው የተገኙ። አሁን ማህበረሰቡ የጸጥታ አካሉ ሲ አካባቢ ያለውን ለማገዝ እያደረገ ያለው እንቅስቃሴ ምንድን ነው የሚመስለው? ያው አማራው ነው እየተጨነቀና እየወጣ ያለ እንጂ ሌላ ነገር የሚወጣ የለም። የጸጥታ አካሉስ ልዩ ኃይሉም ይሁን የወረዳው ልዩ ኃይል ዝናብ ምናምን ሳይል ይኸው ከኛ ጋር ነው አብሮ የሚለፈው። አብሮ እየለፋ ነው እየደከመን ያለ ሰዎች ያሉበት አካባቢ እነዚህ እያፈኑ እየገደሉ እየዘረፉ ያሉ አካላት አድራሻቸው በትክክል የሚታወቅ ከሆነ እዛ ላይ የጸጥታ አካሉ ተንቀሳቅሶ እርምጃ ለመውሰድ የማይችልበት ምክንያት ምንድን ነው? መከላከያ የለም በአካባቢው? መከላከያ ያለ አያገኝም፣ ይለፋል፣ አያገኝም። ምን መሰለህ፣ የአጎቱ ልጅ፣ የእናቱ ልጅ፣ ወንድሙ ልጅ ነው የሚወጣው፣ አያጋልጡም። ሆነ አካባቢው ላይ አሁን ብዙ ኃይል አለ ይባላል እንደዚህ አይነት። ኧረ ብዙ ኃይል ያው እየተሽለከለኩ ያው ራሱ በራሱ ነው እንትን እያደረገ ያለ ምን ብለዋል። እሺ እሺ፣ በጣም እናመሰግናለን። እግዜር ይስጥልን። ያው ያለውን ነገር እባክህ ተባበሩን፣ እባካችሁ ያው ተባበረንም ጉልበት ጌታንም ለምኑልን ሌላው ቀርቶ። እሺ፣ እናመሰግናለን።